የኢትዮጵያ የኪነ ጥበብ ባለሙያዎች ማህበራት ማለትም የኢትዮጵያ ደራሲያን ማህበር፣ የኢትዮጵያ ሙዚቀኞች ማህበርና የኢትዮጵያ ሰዓሊያንና ቀራጺያን ማህበር በአገሪቱ ወቅታዊ ጉዳይ ላይ ባሳለፍነው ሳምንት ለጋዜጠኞችና የሚዲያ ባለሙያዎች ጋዜጣዊ መግለጫ ሰጥተዋል። ማህበራቱ በመግለጫቸው የኪነ ጥበብ ሰው ለእውነት ቅርብ ነው፣ በመሆኑም ማንኛውም ሀገሩንና ህዝቡን ወደ ጉስቁልናና መከራ ሊዳርግ የሚችል ክስተት ከማንኛውም የህብረተሰብ አካል ቀድሞ ይሰማዋል፣ ያመዋልም፣ ሲያመው ደግሞ ይቀኛል፣ ይስላል፣ ያንጎራጉራል፣ ይተውናል፣ የህብረተሰቡንም እንባ በጥበብ አይኑ ማፍሰስ ይጀምራል ብለዋል። ማኅበራቱ በጋራ ባወጡት መግለጫ በአሁኑ ወቅት በኢትዮጵያችን የተከሰተውን ችግር ለመፍታት ወደሚያስችል ጎዳና ያስገባል ብለው ያመኑባቸውን ሐሳቦች በመግለጫቸው የመጨረሻ ክፍል ላይ እንደሚከተለው ጠቅሰውታል። እኔዚህ የሚና ማጋፈር ያጋፈር ሙዚቃ ነው። ትሩን የሚያካሂዱት እዚህ ያጠቀሉ ያሉ አንደኛ የኢትዮጵያ ደራሲያን ማህበር ፕሬዚደንት ዶክተር ሙሴ ያዕቆብ፣ ሁለተኛ የኢትዮጵያ ሙዚቀኞች ማህበር ፕሬዚደንት ዳዊት ይፍሩ፣ ሶስተኛ የኢትዮጵያ ሰዓሊያን ማህበር ፕሬዚደንት ስዩም አያሌው፣ በዚህ በማዕከላችን ያሉ የኪነ ተግባራት ማህበር ወይም የሙያ ማህበራት ፕሬዚዳንቶችና ባለሙያዎች ናቸው። የዛሬው የጋዜጣዊ መግለጫ ዓላማና ሂደቱን በተመለከተ ከማህበራቱ ፕሬዚዳንቶች የምታገኙት ይሆናል። እንደምታውቁት በሀገራችን በአሁኑ ጊዜ እየተከሰተ ያለው አስቸጋሪና ውስብስብ ሁኔታ የኪነ ጥበቡ ቤተሰብ እንዲሁ ዝም ብሎ በቸልታ ወይም ደግሞ እንዳላየ አይቶ የሚያልፈው ነገር አልሆነም። ባለመሆኑም የጥበቡ ቤተሰብ ያሳስበዋል። ስለሚያሳስበውም አንድ ነገር ማለት ግድ አለ። ይሄ አንድ ነገር ምንድን ነው? ምን ይመለከታል በሚለው የተዘጋጀ ወረቀትም ይሰጣቸዋል። ዶክተር ሙሴ የመክፈቻውና የጋዜጣ መግለጫውን ዋና ዓላማ በንባብ ያሰማልናል። ከዚያ በኋላ የሚደረጉ ጥያቄዎች፣ መልሶች በእኔ በኩል እየጠየቃችሁ ማንኛውም መልስ ከእነዚህ ከታላላቅ የማህበራት አባላት ማግኘት ትችላላችሁ እና ከአሁን ጀምሮ ፕሮግራም ተጀምሯል ማለት ነው። አሁን ያለንበት ሁኔታ በምን ሁኔታ ያለበት ሁኔታ በምን መልክ መሸጋገር እንችላለን፣ ምን አይነት መፍትሄ ሊኖር ይችላል በሚል ነው ያለንነት ይህንን ዝግጅት እንዲከናወን ያደረግነው። እንደተባለው የኢትዮጵያ ደራሲያን ማህበር፣ የኢትዮጵያ ሙዚቀኞች ማህበር እና የኢትዮጵያ ሰዓሊያንና ቀራጺያን ማህበር ናቸው ይህንን የሀገሪቱን ወቅታዊ ጉዳይ ላይ የሚሰጠው መግለጫ ያቀረቡት። እንደተገለጸው ይህንን መግለጫ ሰጥተን አምሩት እና እንዳለ አቅርቡት ማለት ይቻለን ነበር። ግን ምንድን ነው አንዳንድ ጊዜ ያልተባለ ሊጨመርበት ይችላል፣ ያለውን ሊዘረጋ ይችላል። ሆን ተብሎ ሳይሆን ከስራ ብዛት ወይም ከሌላ ማታጫ ከአንደርስታንዲንግ የሚሆን ይችላል ብለን ነው የምንገምተው። ይሄ መግለጫ ስፔሲፊክ የሆኑ ነገሮች ላይ አይሄድም። መግለጫው አጠቃላይ ያለውን ሀገሪቱ ሁኔታ የሚያይ እና በዋነኝነት እንዳልኩት ይህን መግለጫ እንሰጣችኋለን። እኔ ማነበዋለሁ። እኛም ካነበብ በኋላ የምታቀርበው ጥያቄዎች በዚሁ መንፈስ ውስጥ በዚሁ በተሰጠ የጋዜጣ መግለጫ መንፈስ ውስጥ ብቻ ሆኖ ያንን ነገር ለመመለስ ሞከራለን። ከዛ ውጭ አምናችሁ የምትረዱትና
እናንተ ልትዘግቡት የምትችሉት እንደሆነ በእኛ ማስገንዘብ ወዳለሁ። የኢትዮጵያ የኪነ ጥበብ ባለሙያዎች ማህበራት ማለትም የኢትዮጵያ ደራሲያን ማህበር፣ የኢትዮጵያ ሙዚቀኞች ማህበር እና የኢትዮጵያ ሰዓሊያንና ቀራጺያን ማህበር በሀገሪቱ ወቅታዊ ጉዳይ ላይ የሰጡት መግለጫ መግለያ ኪነ ጥበብ የአንድ ህብረተሰብ የህይወቱ መገለጫ፣ የኑሮ ዘይቤው ማጣፈጫ ቅመም ነው። ከህብረተሰቡ ጉያ ወጥቶ ህብረተሰቡን የመግለጽ ብቁ አቅም ያለው ጥበብ። የኪነ ጥበብ ፈጠራ የሚመነጨው ከሀሳብ ውስጥ የህዝቡን የዕለት ተዕለት ኑሮ ገላጭ በመሆኑ ህዝባዊ ነው። ፈጣሪዋም የጥበብ ሰው የህብረተሰቡ ውጤት። ኪነ ጥበብ የህዝብ ሀብት ስሩም ያለው በህዝብ ውስጥ ነው። የህዝብ ፍቅርና ድጋፍ የሚኖረው እንደዚሁ ነው። የህዝብን ስሜት አስተሳሰብና ፍላጎቱን ቀስቃሽ ነው። ህብረተሰቡን ለልማት ለሰመረ አብሮነትና ለሀገር ድንበር ዘብ ጥበቃ የማነሳሳው ኪነ ጥበብ ነው። ኪነ ጥበብ የፈጠራ ውጤት እንደመሆኑ መጠን የህዝቡን ሀሳብ ያጎላል፣ ፍላጎቱን ያረካል። በሀገራችን የስነ ጽሁፍ፣ የስነ ሙዚቃ፣ የስነ ስዕል፣ የስነ ተውኔት እና የፊልም ጥበብ ላይ የተሰማሩ ባለሙያዎች በማህበራት ተደራጅተዋል። እነዚህ የጥበብ ማህበራት እጅግ በርካታ ተግባራት ማከናወን ከጀመሩ ረጅም ዓመታትን ተቆጥረዋል። በእነዚህ ዓመታትም ውስጥ ለፈጠራ እና ለፈጠራ ሰዎቻቸው መብት፣ ለሀገራቸው ብልጽግናና ለህዝባቸው ደህንነትና አንድነት ያላሰለሰ ትግል ሲያደርጉም ቆይተዋል። ይህ ትግላቸው በማህበራቸው ዙሪያ ብቻ የተገታ ሳይሆን በግል ደረጃም ለሀገርና ለሀገር ጥቅም ሲሉ መስዋዕት የከፈሉ የጥበብ ሰዎች ጥቂቶች አይባሉ። የህዝባቸውን አንድነት፣ የሀገራቸውን ነጻነት ከወራሪ ጠላት ለመከላከልና ለመጠበቅ ጦር ግንባር ድረስ የዘመቱ የኪነ ጥበብ ባለሙያዎች መኖራቸው ታሪክ ሀቅ። የኪነ ጥበብ ሰው ለእውነት ቅርብ ነው። በመሆኑም ማንኛውም ሀገሩንና ህዝቡን ጉስቁልናና መከራ ሊዳርግ የሚችል ክስተት ከማንኛውም የህብረተሰብ አካል ቀድሞ ይሰማዋል። ያሟለው ሲያመው ደግሞ ይቀኛል፣ ይስላል፣ ያንጎራጉራል፣ ይተውናል። የህብረተሰቡንም እንባ በጥበብ አይኑ ማፍሰስ ይጀምራል። የጥበብ ሰው ከህብረተሰቡ አንድ ጋት ቀድሞ የሚሰለፍ ነው። ተሰልፎም በጥበብ ሙያው ለህብረተሰቡ አመራር ሰጪና አቅጣጫ ጠቋሚ ነው። ጥበብ ህዝብን በጎርፍ ይመስላል። ጎርፍ የሚወርድበትን መስመር በጥበብ ስራው እየቃኘ መስመር የሚያሳየው ይኸው የኪነ ጥበብ ሰው ነው። የኪነ ጥበብ ሰው ከህብረተሰቡ ተስፈንጥሮ ለብቻው አይቆምም። በዚህም መሰረት በአንድ ሀገር ውስጥ የሚከሰቱ ማናቸውም ድርጊት ከጥበብ አምባ ሲደርስ የጥበቡ ሰው ትልቅ ትርጉምና ቦታ ይሰጠዋል። በሀገራችን በአሁኑ ሰዓት እየተፈጠረ ባለው እጅግ ፈታኝ ሁኔታ፣ እየተከሰተ ባለው የህይወት መጥፋት፣ የሰዎች መፈናቀል፣ ከሀገር መሰደድ፣ ልጅ ከወጣት ጎልማሳ ከዛም ሳይል በህዝባችን ላይ የፈጠረው ጭንቀት፣ ጥርጣሬ፣ አለመረጋጋት፣ አለመተማመን፣ መከፋፈል፣ የተስፋ እጦት፣ የራዕይ ስብራት፣ ጎራን መለየት፣ የሀዘን ድባብ፣ ስጋትና የዚህ ሁሉ ድምር ውጤት በዜጎች ላይ ሊፈጥር የሚችለው የመንፈስና የስጋ ጉስቁልና የጥበቡን ቤተሰብ በእጅጉ አሳስቦታል። በመሆኑም በአሁኑ ወቅት በኢትዮጵያችን የተከሰተውን ችግር ለመፍታት ወደሚያስችል ጎዳና ያስገባል ብሎ ያመኑባቸውን ሀሳቦች በመግለጫው መጨረሻ ክፍል ላይ የተጠቀሱት የጥበብ ማህበራት እንደሚከተሉ አቅርበዋል። የማህበራት ቋንቋ አንድ፣ ፈታኝ የሆነው የኢትዮጵያችን ሁኔታ ወቅታዊ ሁኔታ የጥበቡን ቤተሰብ በእጅጉ አሳስቦታል። ሁለት፣ ይህ ሀገራችን ያለችበት አስቸጋሪ ጊዜ እና ፈታኝ ሁኔታ ፈጣንና ፍቱን መፍትሄ ሳይበጅለት በዚሁ ከቀጠለ ችግሩ የበለጠ የሚወሳሰብበት፣ አደጋው ይበልጥ እየከበደ የሚሄድበት ሁኔታ ይፈጠራል ብሎ የጥበቡ ማህበረሰብ በእጅጉ ያምናል። ሶስት፣ ባለፈው ታሪካችን እንደታየ ሁሉ ዛሬም ችግራችንን በሚገባ የሚፈታና መፍትሄ የሚሰጥ ባለማግኘታችን ሳቢያ
በአሁን የተከሰተው ውስብስብ ችግር በሀገር ላይ የሚያስከትለውን አደጋ መገመት ወይም መተንበይ ከማንችልበት ደረጃ ላይ የደረስን መሆኑን የጥበቡ ማህበረሰብ በሚገባ ተገንዝቧል። የመፍትሄ ሀሳቦች የሀገርና የህዝባችንን ሰላምና መረጋጋት እውን ያደርጋሉ ብሎ የኪነጥበብ ማህበራቱ ያመኑባቸውን የመፍትሄ ሀሳቦች እንደሚከተለው አቅርበዋል። አንድ፣ አሁን ያለንበትን ፈታኝ ወቅት ወደ አደገኛና ወደ ከፋ ደረጃ ሳይሸጋገር ከወዲሁ መክታት የሚቻለው የመላው የሀገራችንን ህዝብ የልብ ትርታ ባዳመጠ መልኩ የሚቃኝ ሁሉን አቀፍና እውነተኛ የሆነ የመወያያና የመነጋገሪያ መድረክ መመቻቸት ቀዳሚ መሆን አለበት። ሁለት፣ በሀገር አስተዳደር እና የመንግስት ሽግግር ታሪካችን ውስጥ በዘመናት ሆነ በተለይ ደግሞ ባለፉት 4-10 ዓመታት በዋነኝነት የተዘነጋ ጉዳይ ቢኖር የኢትዮጵያችን ችግር እልባት ወይም መፍትሄ ይሆን ዘንድ እርቅን እንደ ዘላቂ የሰላም መሰረት ማየት ሆነ መገንዘብ አለመቻላችን ነው። በመሆኑም የሚመለከተው ሁሉ ለዚህ ጉዳይ ልዩ ትኩረት ሰጥቶ እንዲሰራ አበክረን እንጠይቃለን። ሶስት፣ ለሀገር አንድነት ለህዝቦች ደህንነትና ለቀጣይ ሀገራዊ እድገት ሲባል መንግስት ከኃይል እርምጃ መታቀፍ ከዚህ ይልቅ ለተከሰቱት ችግሮች ከህዝብና ከሌሎች ከሚመለከታቸው ኃይሎች ጋር ተወያይቶ ዘላቂ መፍትሄ አፈላልግ ዘንድ ባንክሮ እየጠየቅን መንግስት ለብሔራዊ መግባባት ሊያግዙ የሚችሉ መተማመንን የሚፈጥሩ ሰናይ እርምጃዎችን እንዲወስድ እንጠይቃለን። አራት፣ በመጨረሻም የኢትዮጵያ የኪነ ጥበብና የስነ ጥበብ ማህበራት የወቅቱን ሀገራዊ ችግርና ሊከሰት የሚችለውን አደጋ በመረዳት ይህንኑ ችግር ለማስወገድ ይቻል ዘንድ የሚሰሩ ገለልተኛ አካላትን የሚያበረታቱና በጋራው የሰላም ጉዞ አብሯቸው ለመቆም የበኩላቸውን ለመወጣት ዝግጁ መሆናቸውን ይገልጻሉ። ኢትዮጵያ ከህዝቦቿ ጋር በሰላም ለዘላለም ትኑር። መስከረም 21 ቀን 2009 ዓ.ም አዲስ አበባ። የዚህ መግለጫ አካላት የአንደራሲያ ማህበር፣ የኢትዮጵያ ሙዚቀኞች ማህበር፣ የኢትዮጵያ ሰዓሊያንና ቀራጺያን ማህበር ናቸው። ከአቋም መግለጫው በኋላም ከሚዲያ ባለሙያዎችና ጋዜጠኞች ጋር ያደረጉትን ውይይት እንድትታደሙት ጋብዘናል። ንብረት ሲወድምና ህይወት ሲጠፋ መንግስት አሁን በሰላማዊ ሰልፍ ምክንያቶች ንብረቶች ይጠፋሉ፣ ህይወት እየጠፋ ነው። ስለዚህ መንግስት ምን አይነት እርምጃ መውሰድ አለበት ብላችሁ ነው የምታምኑት? ሌላው በሰላማዊ ሰልፍ ምክንያት የሚፈጠሩ አደጋዎች ዞሮ ዞሮ መንግስትን በኃይል ለመናድ የሚደረጉ ጥረቶች ናቸው እና ይህን ነገር እንዴት ነው የምትገልጹት? በሰላማዊ ሰልፍ ምክንያት ተወጥቶ የሚደረጉ የተለያዩ የህይወት መጥፋትና የንብረት መውደም ተግባራት ህገወጥ ነው ብላችሁ አታምኑ? ከዚህ ቀደም ሀገሪቱ ውስጥ በሚከሰቱ የትኛውም ጉዳዮች ላይ ወዲያው ነው የምታደርጉት። በተለይ ማንሳት ይቻላል የጠቅላይ ሚኒስትር መለስ ሞት እና ሌሎችም ጉዳዮች ላይ ወዲያው እጅግ በጣም በርካታ ሙዚቃዎች ወጥተዋል። ሌሎችም የኪነ ጥበብ ውጤቶች ወይም ስራዎችን ስታወጡ ነበር። አሁን ምንድን ነው ይህንን እንደዚህ ልትዘገዩበት የቻላችሁት ምክንያት? ሌላው ደግሞ ሌሎችስ ማህበራት፣ ለምሳሌ ፊልም ሰሪዎች ማህበር፣ የቲያትር ሰሪዎች ማህበር እና ሌሎችስ ማህበራት ለምን በዚህ ጋዜጣ መግለጫ ላይ አልተሳተፉም የሚለው። ሌላው እንደምናውቀው ሁላችንም በሀገሪቱ ውስጥ ብዙዎች እየተገደሉ ነው። በመንግስትም ሳይድ ንጹሐን፣ በጣም ብዙ ንጹሐን እየሞቱ ነው። በዚህ ላይስ ያላችሁ አቋም ወይም የእናንተስ በዚህ ጉዳይ ላይ የምትሉት ነገር ምንድን ነው? ለምሳሌ ይህንን ያልኩበት ትልቁ ምክንያት ምንድን ነው? እዚህ ጋር አንድ ወንድም አንድ ጉዳይ ሲናገር ነበረ። ስለሚጠፉ ንብረቶች ነበር ሲናገር የነበረው። ውድ የሆነ የሰው ልጅም ህይወት እየጠፋ ያለ በአሁኑ ሰዓት ማለት ነው። ከምንም በላይ ዝምታው በጣም እያስገረመኝ ነው ያለው። ሪያክት ማድረግ የነበረበት የመገናኛ ብዙሃን ባለሙያዎች እና የኪነ ጥበብ ባለሙያዎች ነበሩ። ይሄ ስሜታቸው ሆነው በዚህ ጉዳይ ላይ ወዲያው ምላሽ ሊሰጡ የምትገቡት እናንተ ነበራችሁ። ጸጥ ብላችኋል። የተገኛችሁበትን ምክንያት እና እነዚህ ጉዳዮች ብታብራሩልኝ ደስ ይለኛል። አንደኛው ይሄ
Doktor Hüseyin gibi, benim de ağabeyi çok agafarıyım. Benim bari de çok mutluyum. Yani onların bizimle de izah edeceğim. Yani biraz koyacağım. Yani Doktor Hüseyin, bizim de ağabeyi çok agafarıyım. Mecburen et karavatı yakarlı. Ben de bunu böyle anladım. Ben sadece onu söyleyeyim. Bir zihin daki yuvanın benim gibi tanıdım. Mecburen akıdım da kurt. Bu anın yine izah edelim. Yetmegâgâr ne yandım ben kurtayım. Batı kalayı yagarı tüm huyeta izin. Bakırı tüm huyeta alayı ahur itfattara uçundur. Sıgatlayı indefattara no. Zemek yazı muhkarno.
እና በጣም ስፔሲፊክ በሆኑ ጉዳዮች ላይ ገብቶ ለነኚ ነገሮች መልስ መስጠት ያዳግት ይችላል ግን በተሻለ መንገድ እንደተረዳነውና እንደሚመስለን ያሳባችን ነው ለዚህ መከራለ መንግስት የመጨረሻ እርምጃ ነው የወሰደው በዚህ ጉዳይ ላይ ተቸግሮ መርጫቱ እና ይሄን እንዴት ታውቃላችሁ እኛ እንግዲህ ቀደም ቢል ከመጀመሪያው ቢሆን የችግር አሰራር አፈታታችን ምንድነው እቺ ያዝናት ዘመኗን የሚያዛሬ ፈዋለማችን በርካታ ስለጠነ መንገድ ችግርን እንፈታለችበትን ምሳሌና አማራጮች ሰጥታናለች ስለዚህ እዚህ መጨረሻ እርምጃ ከመድረሱ በፊት ከመጀመሪያው ዝም መንግስት ሻሪ የችግር አፈታት አማራጭ ይዘን ብንሄድ ነው ወደዚህ እንደርሳለን ብለን አንገምት ይሄ ዋንኛው ጉዳይ መስለኝ እና መንግስት የመጨረሻው ደረጃ ላይ ደርሷል እና መንግስት ከዚህ በላይ የሚሳይ ሰላማዊ ሰልፍ በኃይል መንግስት የመናድ አካሄዶች አሉ የሚል ነው የቀረበው ጥያቄ እና እንደኛ እምነት አሁንም ወደፊትም በሰላማዊ መንገድ ችግር ልንፈታ የምንችልበት ይሄ ኮንፍሊክት ሪዞሉሽን መፈጠር ይቻላል ቀደም ብሎ እነኚህ ነገሮች በዛሬ ጊዜ ብቻ ስለሆነ አይደለም ቀደምም ብሎ ችግር የመፍታት የአፈታት ዘይቤያችን ልምድን ከማጣት ከነኚህ ሁኔታዎች የተነሳ እንደዚህ አይነት ሁኔታዎች ሊከሰቱ ይችላሉ ለዚህ በእኛ እምነት አሁንም የምናስበው ይህንን ሁኔታ ወደፊትም እንዳይፈጠር ለማድረግ የተሻለ የችግር አፈታት መንገድ ቢኖር ኮንፍሊክት ሪዞሉሽን ቢኖር የተሻለ መንገድ ነው የምንገምተው ለምን ዘገያችሁ ከዚህ ቀደም ባጎ ጉዳይ ላይ ወደ ሆኑ ሲሰጡ ለመሆኑ ጥያቄ ይቀርበን ይመስለኛል እንግዲህ ምንድነው መዘግየት እና ለመዘግየት ይሄ ፐርሰፕሽን ጉዳይ ነው ለአንዳንዱ በጣም ፈጥኖ መምጣት የነበረበት ይመስለው ይችላል ለአንዳንዱ ደግሞ የዘገየ ይመስለው ይችላል በእኛ እምነት እንግዲህ ይሄ ቀደም ሲል ችግሩ በኦሮሚያ እንደተጀመረ እናውቃለን ከተባለው ደግሞ በሰሜን የሀገራችን ግዛት ይሄ ጉዳይ እንደቀጠለ ነው እንደተጀመረ ነው የምናውቀው ስለዚህ መዘግየቱ በእኛ እምነት ፊት በነበረው ሁኔታ በሰላም ሊፈታ የሚችልበት መንገድ በሰላም መረጋጋት ሊመጣ የሚችልበት መንገድ ህዝብም ከመንግስት ጋር ተወያይቶ መንግስትም ከህዝብ ጋር ተወያይቶ ይሄን ጉዳይ ይፈታል የሚል እምነት ነበር እና አሁንም ቢሆን ይሄ ነገር የዘገየ አይመስለን በእኛ በኩል ሌላው ሌሎች ማህበራት ለማካተት ምን ጥያቄ ይቀርባል ስለና ጥያቄ ሆናል አንደኛው የኮሙኒኬሽን ችግር ይመስላል በተለይ የፊልም ሰሪ ማህበራት እንገኛለን ብለው ብለውና በአጋጣሚ ሰውየው ሌላ ፕሮግራም ስላላቸው ሰው ሊተኩን ይችላልበት ሁኔታ የተመቻቸ ስላልሆነ የቲያትር ሰሪ ማህበራት ጥያቄ ሆንላቸዋል እሱ ቢመለስ ይሻላል ለምን በዚህ ፕሮግራም ላይ እንዳትገኝ ሌላው መንግስት ራሱን ለማደስ ጥረት እያደረገ ነው እንዲህ አይነት ነገር ዛሬም አይደለም ነገም አይደለም ሁልጊዜ ሊነሳና በሰባችን ሰላማዊ የሆነ መንገድ ተከትሎ ችግሮችን ሊፈታ የሚችልበት መንገድ ማሳሰብ የምንችልበት ሁኔታ ሊፈጠር አለበት ብለን ነው የምንገምተው እና እኛ ይሄ አሁን በዚህ ወቅት የሰጠነው ጋዜጣዊ መግለጫ በአሁን ሰዓት በየአቅጣጫው ይህን ችግር ሊፈቱ የሚነቃነቁ ኃይሎች የመንግስትም እርምጃ እነኚህም በሙሉ ይደግፋል የሚል ነው እንጂ በዚህ ሰዓት ቅድም ወረድ ብሎ እንደተጠቀሰው ነገሮችን አግራቤት ለማድረግ ለማባባስ አይደለም ከመግለጫችን መንፈስ እንደምታዩት በዋነኝነት እንዳንድ ኢትዮጵያ ደረሰያ ማህበር ሙሉዎች ማህበራት እንዳንጋፋ ማህበርነታቸው የአባትነት የሽማግሌነት ኃላፊነት ያለባቸው ይመስላል በመጽሐፍ ቅዱስ የሚያስታርቁ ብፁዓን ናቸው ይላል በቁርአኑም ተመሳሳይ ነገር እንዳለ አምናለሁ ስለዚህ ምንጊዜም ቢሆን በእነኚህ አይነት ሁኔታዎች ሀገርን ህዝብን ለአደጋ ይጥላል ብለን ይከሰታል ብለን የምናምነው ሁኔታ ሲፈጠር ይህንን ነገር ከመንግስትም ከህዝባችንም ጋር እንወያይ የምንችልበት መንገድ መፈጠር አለበት ብለን ነው የምንገምተው ስለዚህ በዚህ ሰዓት መቅረቡ በእኛ እምነት አስፈላጊ ይመስለናል በዚህ ሰዓት
and bagaritu bagaritu ust tilik mina michawotu yesinetu mahabarat yehizbun hassam liqarsu mishu salamin meragagatin liyamatu mishu bezufacho beselacho belilaw yitwersacho ihi neger lifatu mishu mahabarat bezi saat yaqarabutum hassab biyon አሁን ያለው ተቃላውን አትሞስፌር ሊደግፍ የሚችል ብለን እና ስለዚህ ወደፊትም እንዲያልፍ የተፈጠረ ቁጥር ሐሳባችን ልንገልጽ የሚችልበት ሁኔታ መፈጠር አለበት የሚል ነው። ሌላ መጨረሻ ላይ ቀረበ ጉዳይ አለ። የሽግግር መንግስት ወይስ የባላገራ መንግስት የሚላለስ ነገር ነው የቀረበው። ዝላይ ለኛ የተለያዩ የሰላምና ወዳና ሐሳቦች ሲቀርቡ ቆይቷል እስከዛሬ ድረስ እየቀረቡ ነው። እና ወደ ሰላምና ወደ ቅድሚያ ደርሰን ወዳና አንድ ነው ብቻ አንድ ብቻ ነው ብለንም አምናለን። ስለዚህ የአገራ መንግስት የባላገራ መንግስት ወይ የሽግግር መንግስት መቋቋም አለበት የሚለው ብቻ ሳይሆን አማራጭ በዚህ ጉዳይ ላይ ህዝባችን ተነጋግሮ ህዝባችን ህዝብም መንግስትም ሌላውን ተነጋግሮ ሊፈጥር የሚችለው ሁኔታ ነው መምጣት ያለበት ብለን እናምናለን። ስለዚህ አባ መሳላችሁ ይሄ አማራጮች ናቸው መታየት ያለባቸው። ግልጽ የሆነ አቋም ይሄ መሆን አለበት የሚል አካሄድ የለም። እምናምነው ምንድነው ለዚህች ሀገር መፍትሄ ሊሆን ይችላል ብለን እንምለው አካሄድ ካለ ያንን አካሄድ ህዝብም መንግስትም የሚመለከታቸው ሁሉ ተለጋግሮ መፍታት አለባቸው የሚል እምነት ያለው። ሌላ በአሳባይ የርቅ ነገር ብራችሁ ያመጣችሁ ነገር ካለ በዚህ ላይ መንግስት ይጨምራሉ የሚል አይነት ነገር ካለው ወጃሻ ላይ እኛ ጉድል ስታቲስኮ መጥራት አለበት ብለን እናምናለን። በአሁን ሰዓት ያለው መሬት ላይ ያለው ተጨባጭ ፖለቲካና የህገ መንግስታችን ሁኔታ ያለውን ችግር በሙሉ ይፈታልን ይችላል ያለው ችግር በዚሁ ባለው ስታተስ ኮ መፈታት አለበት ብለን እናምናለን። እና በዚህ አጣጫ እየተገነባው ለዛ ደግሞ ወደሚቼ ለ አሁንም ከጥያቄዎቹ በመግለጫው ላይ ይሆነ ያልኩ እንደዚህ ነው እንዳከራከረ አሁን እንዳንተ እንደመጣው እዛ ውስጥ የለንም እኛ የሽግግር መንግስት ቋቋም የባላገራ መንግስት ቋቋም ምን መግለጫችን ውስጥ አላየ አልሰማችሁ አይደል? ባልሰማችን ጉዳይ ላይ እኛ መጠየቅ መልስ የሚሰጥበት ምክንያት የለም ብለን ተነጋግረናል። እኛ ያለው በመሬት ላይ ያለው ሁኔታ አሁን ያለው ሁኔታ ያሳስበናል። ስለዚህ በረጋ መንፈስ በሰከነ መንፈስ ነገሮች ይፈቱ የሚለው ትልቁ አምብሬላችን ብዙ ውስጥ እየተነጋገረ ያለው ከዚህ አንጻር ነው መልሳችሁ ነው ለመለስ አንችልም እንግዲህ የለም እንትኑን አቅጣጫ ለማስያዝ ዑመር ማለት የሙዚቃችን ጥበብ ምን ላይ ነው ብዙ ጊዜ ትኩረት የሚያደርገው ፍቅር ሰላም አንድነት ላይ ትኩረት የሚያደርገው አብዛኛው ፍሮም ደሞ ስራዎቻችን እዚህ ላይ ያሉት ሙዚቃ የሚያጋጭ ወይንም የሚያበጣብጥ ሳይሆን ተሰርቷል ተብሎ እነዚህ በይፋ የተነገረ የኩሌት ዘይ ነው። ሁል ጊዜ አብዛኛው ፍቅር ላይ ነው፣ አንድነት ላይ ነው፣ እድገት ላይ ነው። ይሄ ነው አሁን ከዚህ ውጪ የሰሩ ሰዎች ቢኖር የራሳቸው አቋም ነው እንጂ የሙዚቀኞች ማህበር ወይንም የኛ ስብስብ የሚመለከት አይደለም። እና አሁን እንደተጠየቁት በኢንተርኔት ወይንም በሌላ በኩል ሙዚቃ እየተለቀቀ እንደዚህ የሚያፈጣጥና ለምነቱን የሚያሳይ ነው የተባለው ነው ክላል ሰሙን በሰማውም ደግሞ ከቁም ነገርም አልቆጥሮ ምክንያቱም የጥበቡ ዓላማ ይሄ አይደለምና። ስለዚህ በአብዛኛው ባለፉት በተለይ 40 እና 50 ዓመት ታሪክ ወደ ኋላ ዞር ብንናይ በአብዛኛው ጊዜ ሙዚቃ እየገለጸ ያለው ህብረተሰቡን የሚሰማውን ስሜት የሚያንጸባርቅ ነው። እና ከዚህ ባሻገር ሀገራዊ የሆኑ ጉዳዮች ላይ ትኩረት የሚያደርግ ነው። እና እዚህ ላይ አብዛኞቹ ተሳትፏል።
በግልጽም የተናገሩ አሉ፣ በስውሩም ጽሑፋቸውን ያቀረቡ አሉ። ዓመታት እያለፉ ትርጉም የሰጡበትም ጊዜ አለ። በአሁኑም ጊዜ በዚህ ጥበብ ውስጥ የሚሰራው ስራ አሁንም ቢሆን ህብረተሰቡን የሚመለከት እና ብሶትም ሆነ ደስታ የሚገልጹ ውጤቶች እየወጡ ነው። ይህ ግን ዛሬውኑ ትርጉም ይሰጠው ነገ ይሰጠው ወይ ገብቶናል ወይን አልገባን መብለን ምናያለ። ይሄ ጥበብ ነው። ጥበብ ነው እንግዲህ እንደ ፈችው ነው እንጂ ዳይሬክትሊ መሳሪያ ተሸክሞ አንግቦ ሄዶ የሚተኮስና ውጤቱን የሚያሳይ አይደለም። ስለዚህ በአጠቃላይ እኛ የተነሳንበትም ዓላማ ምንድን ነው? ጥበብ በጥበብ ስሜታችንን መግለጽ አለብን የሚል ዓላማ አለ። በጥበብ እየተገለጹም ነው፣ ወደፊትም ይገለጻል። ግን የህብረተሰቡ አካል ደግሞ እንደመሆናችን ህብረተሰቡ የተሰማውን ስሜት ደግሞ እኛም ደግሞ ማንጸባረቅ ይኖርብናል። ስለዚህ ይሄ ስሜታችንን ለመግለጽ ነው እንግዲህ ጋዜጣዊ መግለጫ። ቅድም ወንድሜ እንዳነሳው በአንድ ወቅት ላይ ትረባረባላችሁ፣ አሁን ግን ጸጥ ብላችኋል የሚለው እንግዲህ ጥበብ በግድ ታዞ የሚሰራ ነገር ከውስጥ የሚወጣ ነው። ከውስጣችን ሀዘን ተሰማን፣ የተሰማን ጊዜ ሀዘናችንን ገልጸናል። ባለፈው ጠቅላይ ሚኒስትሩ ባለፉበት ጊዜ ደስታ የተሰማን ጊዜ ደግሞ ደስታችን ገልጸናል። ሯጮቻችን አሸንፎ ሲመጡ ሙዚቃ እንሰራለን። ደስታውን ይፈነቀለ እንግዲህ ስሩ ተብሎ አይደለም። አሁንም ቢሆን ሀዘን ካለብን ሀዘናችንን መግለጣችን አይቀርም። አልተሰማችሁም ማለት ነው እንግዲህ አሁን ሚዲያ እንግዲህ ማዳመጥ ነው። እንግዲህ የወጡ ነገሮች አሉ። እነዚህ ትርጉም አሁን ሀዘናቸውን ገለጹ ብለህ አንተ ልተርጉም ትችላለህ። አሁን ደግሞ ላይሰማ ይችላል። ነገ ተነገ ወደ ለካያን ጊዜ የገለጹት ሀዘናቸውን ለመግለጽ ነው ወይ ተብሎ የሚተረጉማለ። ጥበብ እንግዲህ ዝም ብሎ ፊት ለፊት እንደዚህ እንደ መስታወት አይደለም እና ሰፋ ያለ አቀባበልም ያስፈልጋል። ስለዚህ ሁልጊዜም የጥበብ ሰዎች ቀዳሚ ናቸው። አሁንም እየቀደሙ ነው። ዘገያቸው የሚለው ነገር እኔ መዘግየታችን አይሰማኝ። አሁንም ቢሆን ቀድመ ነው፣ ብዙዎቹን የቀደሙ ነው ይመስለኛል። አመሰግናለሁ። እሺ፣ አመሰግናለሁኝ። ያው ትንሽ በኋላ ሸት በትናንት ወደ ትንሽ ለመጨመር ነው ዘግይታችኋል በሚለው ለምን ያው እንደ ማንኛውም እንደሚታወቀው ስነ ጥበብ ማህበረሰብን የሚቀይር ትልቅ አቅም ነው። የተቀየረ ማህበረሰብ ደግሞ በቀላሉ ማስተካከል፣ የተበላሸውን ማስተካከል፣ ሰርጎት ባቶ መድፍን፣ የከፍተት ካሉ መሸፈን ይችላል የተለወጠ ማህበረሰብ። ስለዚህ ያንን ማህበረሰብ ሊለውጥ የሚችለው ስነ ጥበብ ነው። ስለዚህ ስነ ጥበብ ቀዳሚ መሆን ነበረበት። እኔም ይህም በጋራ የምስማማበት ጉዳይ ነው። ቀድመን መገኘት አለብን። ዲስ ኮሚኒቲው፣ ሶሳይቲው፣ ማህበረሰቡ ቀድመን መገኘት አለብን። ረዥም ርቀት ሳይሆን አንድ ስንዝር ብትሆን ቀድመን ፈር ማስያዝ ወይም ደግሞ መንገድ አቅጣጫ መስጠት እንዳለብን አምናለሁ። ቢኮዝ ዓለምም እንደሚለው አርት ሶሳይቲ የመቀየር ትልቅ አቅም አለው በሚለው ላይ ማለት ነው። እንደ ስነ ጥበብ ሰው ቀዳሚ መሆን እንዳለብን ሁሉ እንደ ማህበር ደግሞ ሪስፖንሲቢሊቲ ነገር አለ። ኃላፊነትንም ይዘን ሁሉንም ብቻችንን አይደለም የምናወራው፣ ከሁሉም ጋር መነጋገር ነበረብን። ከሁሉም ጋር ደግሞ ማውራት እና ዲስከሽኑን ማስፋት እና የተጨባጭ ነገር ይዞ ወደ መሬት ማውረድ መቻል ስላለብን የዘገየ ነው ብዬ ነው የማምነው። ነገር ግን አሁን ደግሞ ትንሽ በሰከለበት ሰዓት እንዲህ አይነት ሬዝ ለምን አነሳችሁ ሲባል ዲስ ኢዝ ዘ ራይት ታይም ብዬ ነው። ለመለወጥም ለማስተካከልም እንዲህ አይነት አየር ስታገኝ ወይም ዳይሬክት ስፔስ ስታገኝ ስነ ጥበብ በዛ ክፍተት ብዙ ነገር የመስራት ብዙ ነገር የማስተካከል ብዙ ነገር የመለወጥ አቅም አለ። ብሔራዊ መግባባትን ወይም ደግሞ ይህንን ዩኒቲ ወይም ደግሞ ስትሬንግዝ ለማስቀጠል አሁን ስራ አለብን። እንደ እርምጃን እንጂ ጨርሰናል ደምድመናል አለ ስራ አለብን። በቀጣይ ብዙ ነገር መስራት እንችላለን ወደሚል ሀሳብ ነው መሄድ የጀመርን ያለ ነው። በመግለጫውም ላይ ምንድን ነው የሚለው ከነዚህ ይህንን ሀሳብ ይዘው ይህንን እቅድ ይዘው በሀገራችን ውስጥ የሚንቀሳቀሱ ከማንኛውም አካላት ጋር በጋራ አብረን እንሰራለን
የሚል ሀሳብ ይዘናል ነው። ያው የሚቀጥለው ጥያቄ ነው። ለግና አንዳንድ ነገሮችን እንነሳለን። እናምሳ እዚህ መግለጫው ላይ አይታችሁ ከሆነ ህብረተሰብ ጎርፍ ነው። ያ ጎርፍ ቦይ ያስፈልገዋል፣ ቤታ ቦይ ያስፈልገዋል። ይህን ቦይ የሚሰጠው የኪነ ጥበቡ ክፍል ነው የሚላል። የትልቁ እንትን ነው እና ሆ ባለ ቁጥር ኪነ ጥበብ አብሮ ተነስቶ ሆ አይልም። ረጋ ብሎ ሰከን ብሎ ከሰከነ በኋላ መራመድ ነው የሚችለው። ይህን ካላደረገ እሱም የጎርፉ አካል ነው የሚሆን። ስለዚህ ከጎርፉ አካል ለመነጠል አባሎቻችን ጎርፍ ሆነው አብረው ሆ ብለዋል፣ መጽሐፍ ጽፈዋል፣ ሙዚቃ መዝቀዋል፣ ብዙ ነገሮችን አድርገዋል። ይህንን ሁሉ አጠራቅ ነው እንደ ማህበር ደግሞ ቦዩ ማዘጋጀት ግዴታ ስለሆነ ነው የዘገየ ነው ለማለት ነው። ሁለተኛ ጋዜጠኞቻችንም ወገናዊ ሳትሆኑ ጥያቄያችሁ ሁለታችሁ ሁሉንም ባላንስ የሆነ ጥያቄ ብትጠይቁ ባላንስ የሆነ መልስ ለመስጠት እንችላለን እና በዚህ መልክ አስቡ። የሆነ ቃል አስገብታችኋል፣ እዛ ጋር ገጻችኋል። በዚህ ጥያቄ ላይ ለዚህ ላይ ተመሱ የሚሰማኝ ሲተረጉሞ አሁን የመጡ ሀሳብ ላይ ይሄ ነው የመፍትሄ ሳካተ ሁለተኛው ለቱ ወይስ የሞኔ አንዱ ትንደረሳ መንግስት በመንግስት እርምጃ ላይ አንስታችኋል። አዎ ሀይል እርምጃ ይቁ በደንብ ብለናል። እየወሰደ ነው ብላችሁ ታምናላችሁ? መንግስት ያ ይለው ብለን ነው አልኩ። ምን ጥያቄ ያለበት አሁን እየተደረገ ያለው ያለ እርምጃ በመታቀብ ይላል መንግስት። ከሀይል እርምጃ በመታቀብ ከዚህ ይልቅ ለተከሰቱ ችግሮች ከህዝብና ከሌሎች ከሚመለከታቸው ኃይሎች ጋር ተወያይቶ ዘላቂ መፍትሄ ያፈላልግ ዘንድ በአንክሮ እንጠይቃለን ብለናል። አሁን እያፈላለግ አይደለም ብላችሁ ነው የምታምኑት? እያፈላልግ ካፈላልግም ይቀጥልበት። እኛ እኮ ድጋፍ ነው ምርኩዝ እኮ የሆነ ነው። ይህ ቀጥል ካፈላለግ ቀጥልበት እያልነው ነው። ካላፈላለገ ደግሞ አፈላልግ እያልነው ነው። ስሜን ዛላንበሳ ኡመራ እስከ ደቡብ ኡመራቴ ሞያሌ ድረስ ከአሶሳ እስከ ጅጅጋ ህዝባችን ስታስተምር ጥበብ ህዝባችንን ለእድገት ለሰላም ስታነሳሳ ነበረችው። አሁን በዚህ ሁኔታ ላይ የምትከታተሏቸው የተለያዩ ስነ ጽሁፍ የስዕል ሌሎችም ጉዳዮች አሉ እና ይሄ ነው ተብሎ በአሁኑ ሰዓት ስፔሲፊካሊ የተወሰኑ ነገሮችን ሰው ማውጣት ባይቻልም ጥበብ አሁኑ ከህዝቡ ጋር ነው ያለችው። ለህዝቡ እድገት ለህዝቡ አንድነት እየሰራሽ ነው ያለችው እና በእኛ እምነት በእጃ አቅጣጫው ፊትም እንደነበረው ዛሬም ስንት ላድርጎት እየሰራሽ ነው ብለን ነው የምናምነ። ሌላ መግለጫው መፍትሄ ሀሳባችሁ ልጅ ምንድን ነው የሚለው በጣም ግልጽ አድርገን ነው ቁጭ ያደረግነው ብለን ነው የምናምነ። ዋናውና ቀዳሚው ነገር ንግግር፣ ውይይት መደረግ አለበት ከህዝቡ ከሌሎችም ኃይሎች ጋር። ይሄ ውይይት መዳበር አለበት። ቀደም ብዬ እንደነገርኩት ይቻልም ችግራችንን በውይይት ልንፈታ የምንችልበትን በጠረጴዛ ዙሪያ ልንፈታ የምንችልበትን በርካታ ምሳሌ አሳልፋ መልፋለች። ስለዚህ አሁንም ያለው ተጀመረ የሚባለው ውይይት መንግስት እየወሰደ ያለውንም ነገር የምንለው መቀጠልም አለበት፣ ወደፊትም ደግሞ መቀጠልም አለበት ነው እና በዋነኝነት በዚህ በኮንፍሊክት ሬዞሉሽን ላይ ልምድ መቅሰም አለብን።
መንግስት ማለት በሌሎችም ዓለም እንደምናየው መንግስት ወደ በፍርስልጣን ሲመጣ ለሁሉም ጉዳይ ጥያቄ ለጥያቄው ለሁሉ ጥያቄ መልስ ይዞ አይደለም የሚመጣው። መንግስት ከህዝብ ይማራል፣ መንግስት ከስራው ይማራል። ና በዛ አቅጣጫ መጀመሪያ ያቀረበው ምንድን ነው? ቀጣውስ ምን ይሆናል ብለው ደግሞ የቀረበው ጥያቄ በቀጣይም እንዳስፈላጊነቱ እንደ ሁኔታው ከማህበራዊ ባለሙያዎቻችን ከሚመለከተው የመንግስት አካል ከሌላው የሚመሰሉ ክፍላችን ጋር እየተመካከር አሁን የተጀመረ ጉዳይ መመካከር መነጋገር ትልቅ ቦታ ሰጥተን የምንሄድበት ሁኔታ ነው አለበት ነው። ሌላ መንግስት ምንገስ ሰማናለሁ ብላችሁ ታምናላችሁ ፕሮጀክቱን የቀረበ ጉዳይ አለ። ይህንንም ዲያሎግ መንግስት ማለት የተወሰነ የገቨርነንስ ውስጥ ያሉ ብቻ ሳይሆን መንግስት ከህዝብ ግብረ መልስ እየተቀበለ እየተማማረ ይችላል ብለን እናምናለን። በእኛ እምነት ይህን መንግስት ብንገስስም ብንናገርም ተገቢው መልስ ልናገኝ የምንችልበት ሁኔታ ይፈጠራል የሚል እምነት ነው ያለን። ሌላ ይሄ የሙያ ማህበር ነው እንደተባለው ግን ጠለቅ ባለ ጉዳይ ውስጥ ገብተን እንደ አንድ የፖለቲካ ሰው ልናቀርብና ልናቀርብ የምንችላቸው ነገሮች የተወሰኑ ናቸው። እና እንደ አንድ የሙያ ማህበር ግን እንደ ሙያ ማህበርነታችን ሳይሉ በሸራው ተወጥሮ ቁጭ ያለ ብቻ አይደለም፣ ጸሐፊውን በምናቡ ብቻ በምናቡ ተንጠልጥሎ ያለ አይደለም፣ የተውኔቱን ሰው አለሙ መድረኮ ብቻ አይደለችም። ከህዝብ ጋር ያለን ስለሆነ የህዝብን ስሜት እናዳምጣለን ብለን ስለምንገምት ይሄ ዛሬ የምንናገረው ዛሬም ብቻ አይደለም፣ ነገም ተነገ ወዲያም በዚህ መልክ የምንናገረውና የምናቀርበው ጉዳይ በመንግስት በኩል ይሰማል፣ ድምጻችን ይሰማል፣ መንግስት ድምጻችንን ያከብራል። በዛ መሰረት መወሰድ ያለበት መስተካከል ያለበት ነገር ይስተካከላል ብለን እናምናለን። እንግዲህ ይሄ እንደዚህ እናደርግ። ዋናው ትልቁ ነገር ቅድም የተጠየቀው ጥያቄ ይሄ መግለጫ አንድ መልዕክቱ የሚለው ከተሰማ ከሆነ ከፍተኛ መልዕክት የያዘው መልዕክቱ አንደኛ ሁለገብ የሆነ እውነተኛ የሆነ ሀገር አቀፍ የሆነ የውይይት መድረክ ይከፈት። ቀላል ነገር አይደለም። ተንትነው ሲተነትነው ትልቅ ታሪክ አለው ይችላሱ ጋር። ሁለተኛው እስከ ዛሬ ድረስ ችላ ያለው የእርቅ ጉዳይ በኢትዮጵያ ታሪካችን ውስጥ ተዘግቷል። ይሄ ይታሰብበት። ስለዚህ ስለ ገዳ እናወራለን። ነገ የሚደረገው የገዳ ታላቁ እንትን አባትነቱ ነው፣ አስታራቂነቱ ነው። ይሄ ከብሔር ብሔረሰቦች ጓዳ ውስጥ ያለ ታላቅ ቅርስ፣ ታላቅ ሴት አልተጠቀምበትም፣ እንጠቀምበት የሚለው ነው የሚጠቁመው። ሶስተኛው ትልቁ ከኃይል እርምጃ መንግስት አባት ነው፣ ትልቅ ነው፣ ይታቀም። ከኃይል እርምጃው ተቆጥቦ ወደ ሰላማዊ ህይወት፣ ወደ ሰላማዊ ግንኙነት፣ ወደ ሰላማዊ ንግግር ይምጣ ብለን ነው ጠይቀነው። ይህም ቀላል ጥያቄ አይደለም። ስለዚህ መግለጫው አለ አንድ ሌሎች ዳር ሌላው ደግሞ ትልቁ እንዲህ አይነት ተግባር ከሚያከናውኑ ሰላምን ሊገነቡ ከሚችሉ ጋራ ለመተባበርና አብሮ ለመስራት ዝግጁ ነን ይላል የመግለጫ ነው። እንግዲህ ሶ አራት ትልቅ ፒለርስ እንትኖች በጣም ጠቃሚ ናቸው ብዬ ነው። ሌላው ልትገነዘቡት የሚገባው የኪነ ጥበቡ ህብረተሰብ አስቀምጦታል። በህብረተሰቡና በመንግስት መካከል ያለ ድልድይ ነው፣ እውነተኛ ድልድይ፣ አድላዊ ያልሆነ ድልድይ፣ በአንድ አይኑ የማያይ ድልድይ ነው ብሏል። ያንን ድልድይነቱን ሊያረጋግጥ የሚችለው ሁለቱንም ኢኮል በእኩልነት ደረጃ ሲም ሊመለከት ሲችል ነው። ይህንን ተመልክቶ ነው ይህንን መግለጫ ያወጣው። እና እነዚህ ነገሮች በጣም ጠቃሚ አሁን ከተነጋገርነው ውስጥ የሚነሱ ጥያቄዎች ናቸው። እንደኔ ከዚህ በኋላ ብንቀጥለው መንዛዛት ይመስለኛል። ስለዚህ በዚሁ ብንጨርሰው